ሰላም ሰላም እንደምናላችሁ ቅዱሳን ወንድሞቼ የእናቶች የባለም ዙሪያ ሁሉ መልካም ነው መልካም አዲስ ዓመት መልካም ጊዜ ነው እያሳልፋችሁ ያላችሁ የጌታ ስም የተባረከ ይሆን መጽሐፍ ቅዱሳችን ሲናገር ክርስቶስ ኢየሱስ ፋሲካችን ታርደዋል ሁል ጊዜ የደስታውን በአልና ክብር ብሎ ይናገራል መቼም ያው እንደ መንፈሳዊ ሰዎች ማለት ነው እንግዲህ ሁሌ ምን አለ ማለት ነው ሁል ጊዜ ፍስሀ ሁል ጊዜ ሀሴት አለ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ወንድሞቼ እናቶቼ ትልቅ የሆነ የደስታና የረፍት ዘመን ለእኔና ለእናንተ ነው እግዚአብሔር ፈቃዱ ሁሌ እንድንደሰት ነው ሁሌ ስቀን ሁሌ ሀሴት አድርገን በእግዚአብሔር ፈቃድ በእግዚአብሔር ሀሴት በእግዚአብሔር ክብር ሁለመናችን ተሰጥቶ ሁሉ ጊዜ እግዚአብሔር ፈቃድና ሀሳብ አገልግለን እንድናልፍ ነው የእግዚአብሔር ፈቃድ መጽሐፍ ቅዱሳችን እዛ ብሎ ይነገራል ሀዘን የለም በእኛ መካከል ምክንያቱም ሰይጣን ሁልጊዜ ጊዜ ሀዘናችን ይፈልጋል ደስታችንን አይፈልገውም እና የአንድነታችን ፍቅራችን እንዲኖር አይፈልግም በቃ በዚህ ምድር ላይ ባለው ነገር ላይ ተወሰነ እንድኖር ብቻ ነው የሚፈልገው እሱ እግዚአብሔር ግን በቃ ተወሰነ እንድኖር አይደለም የሚፈልገው ሁሌ ሀሴት ሁሌ ደስታ ሁሌ ሁሌ እግዚአብሔርን ማመስገን ሁሌ ሁሌ እግዚአብሔር ይፈልጋል እና በገላታያ መጽሐፍ ላይ አንድ ቃል እና አብረን ጸልን ከዛ ዛሬ ወደሚኖረን አምልኮ ወይም ደግሞ እግዚአብሔር ቃል አብረን የእግዚአብሔርን ቃል እንካፈላል የጌታ ስም የተባረከ ኢየሱስ ክርስቶስ ምንድን ነው ጌታ ነው ሀሌሉያ አንዱ ጌታ የሁሉ ጌታ ብሎ መጽሐፋችን ይናገራል ኢየሱስ ክርስቶስ ያድናል ኢየሱስ ክርስቶስ ጌታ ነው ሀሌሉያ እንደዚህ ይላል በጣም ደስ የሚለኝ ቃል ነው በገላትያ ምራፍ ይቅርታ በአንደኛ ቆሮንጦስ ምዕራፍ አምስት ምራፍ አምስት በአንደኛ ቆሮንጦስ ምራፍ አምስት ቁጥር ሰባት እና ስድስት እስከ ስምንት ያለውን አነበዋለሁ መመካታችሁ መልካም አይደለም ጥቂት እርሾ ሊጡ ሁሉ እንደሚያቦካ አታውቁምን እንግዲህ ያለ እርሾቶ እንዳላችሁ አዲሱ ሊጥ ተሆኑ ዘንድ አሮጌውን እርሾ አስወግዱ ካለ በኋላ ፋሲካችን ክርስቶስ ታርዷልና ሃሌሉያ ፋሲካችን ክርስቶስ ታርዷልና ስለዚህ በቅንነትና በቅንነትና በእውነት ቂጣ በዓል እናደርግ እንጂ በአሮጌ እርሾ በከፋትና በግፍ እርሾም አይደለም ይላል ምንድነው ነው የሚለው በዚህ ላይ በቅንነትና በእውነት ቂጣ በአልን እናደርግ ይላል ሁልጊዜ ይሄን ቂጣ እንብላው ነው የሚለው ቂጣውን እንብላው ይሄን እንብላው ሁልጊዜ ሀሴት እናደርግ ሁልጊዜ ሪፍሬሽ ሆን ሁልጊዜ ፋሲካችን ነውና ሁልጊዜ ሀሴት እናደርግ ነው የሚለው ምን አይነት ቂጣ መንበላው የእግዚአብሔርን ቃል ሃሌሉያ። ተበልቶ የማያልቅ አሁንም አሁን የማይሰለች ሃሌሉያ በሀገራችን ከዳቦ ይልቅ ቂጣ ይጣፍጣል አይደል ደግሞ ድርቅ ካለ በተለይ ኮርሸም ካለ በአንድበት በጥርሳችን ሁሌ ደስ ይለናል ማታ ማታ በተለይ መክሰስ ብሎ የሚነገረው እናቶቻችን አባቶቻችን የሚናገሩት ማታ ማታ ከራት በፊት እና ከምሳ በኋላ ያነ መክሰስ ወይም ደግሞ ቂጣ በጣም ይጣፍጠን ነበር እና ሁል ጊዜ እንድንበላው ዴይሊ ብሬድ የእግዚአብሔር ቃል ሁልጊዜ ጊዜ እንድንበላው የእግዚአብሔር ቃል ነው ክብር ለጌታ ስለዚህ ይሄ እሱን በመብላት ሁል ጊዜ በመጸለይ ሁል ጊዜ በመንፈስ በመሞላት ሀሴት በማድረግ በመቀባት በዚህ ሀሴት አምልኮ እግዚአብሔር ደስ እናሰኘዋለን ሌላ ያስደስተንም ሁል ፋሲካችን ስለታረደ በአላችን እሱ ነው እንጂ በየአመቱ የሚደረገው በዓል ባላችን አይደለም ለእኛ ወገኖች ሪሊጅን ተከታዮች ሳይሆን ህይወትን ተከታዮች ነን በዘመናት መካከል ሰዎችም አሁንም በሃይማኖት ያሉ ሰዎች ይሄን የሚያከብሩት መልካም ነው ግን ወገኖቼ ሁል ጊዜ አዲስ ነው ሁልጊዜ ጊዜ እግዚአብሔር አይሰለችም ሁል ጊዜ አሁንም አዲስ ነው የአንተ ጌታ ያንቺ ጌታ ሁል ጊዜ ሪፍሬሽ የሚያደርግ መንፈስን ነፍስን ስጋን ሁሉ የሚፈውስ የሚያጽናና የሚያበረታ የሚያድስ ሀሌሉያ። ሰው ሰው ይወለዳል ሰው ይጎለምሳል ሰው ወጣትነት ያምራል በጣም በወጣትነቱ ከዛ በኋላ እየቆየ መጨረሻ እየተሸበሸበ ከዛ በኋላ ያረጃ እግዚአብሔር ግን ለዘላለም በዙፋኑ ላይ ለዘላለም እያበራ በድል በክብር ይኖራል ለዘላለም የማያረጅ ሁል ጊዜ አዲስ ከእግዚአብሔር ዘንዳለን አምላካችን እግዚአብሔር ሁል ጊዜ የእኛን ህይወትም እንደዚህ ያድሰዋል የጌታ ስም የተባረክ ዛሬ የእግዚአብሔር ቃል አንድ ቃል አካፍላቸዋለው ኤርሚያስ ነው የሚገኘው የእግዚአብሔር ቃል ደግሞ ሆነች ሲመጣ ወደ እናንተ ሊለውጠን ሊሰራን ሊያጥበን ሊቀድሰን እንደገናም ደግሞ ሊቀባን ይመጣል ቃሉን ላከፈወሰ ስለሚል ሊፈውሰንም ይመጣል የእግዚአብሔር ስም የተባረክ ው ለዘላለም እስቲ አብረን ጸል ጌታዊ እናመሰግናለን ዛሬ በምትናገረው በምትልከው ቃል ህይወታችን ይለወጥ ህይወታችን ይፈወስ ህይወታችን ታምር ይደረግ በኢየሱስም ምጅን እንካ እግዚአብሔር ዛሬ አንተ ማይት ይሆንልን ክብሩ ላንተ በኢየሱስ ስም አሜን ክብር ለኢየሱስ ይሁን ዛሬ ማካፍላችሁ የእግዚአብሔር ቃል ወገኖች የኤርሚያስ ምራፍ አንድ ከቁጥር 11 እና 12 የሚገኝ ነው እንደዚህ ይላል ደግሞ የእግዚአብሔር ቃል ኤርሚያስ ወይ ምን ታያለ ኮሽን የጠይቀው ጥያቄ ነው የሚጠይቀው እግዚአብሔር ምን ያለህ ወደ እኔ መጣ እንደዚህ ሲል እኔም የለው ዝብትር አያለሁ አልኩ እግዚአብሔርም ፈጽመው ዘንድ በቃሌ እተጋለሁ መልካም አይተሃል አለኝ ብሎ እግዚአብሔር ይናገራል ብዙ ነቢያቶች ተነስተዋል በምድር ላይ ወገኖቼ ወይ ብዙ በእስራኤል ላይ ታላላቅ ነቢያቶች ተነስተዋል እነዚህ ሁሉ ይመጣል እያሉ የእግዚአብሔርን ፍርድ የእግዚአብሔርን ጊዜ የእግዚአብሔር ቀን እንደሚመጣ እግዚአብሔር እነሆ ቀድሞ ያስጠነቀቃቸው ነበር ይሄ ለውዝ የተባለ እንሆ በአጸደይ ጊዜ የሚደርስና ፍሬ የሚሰጥ ነው ከሌሎች ከተዘሩት ዛፎች ይልቅ ወይም ከበቀሉት ዛፎች ይልቅ ቀድሞ የሚደርስላቸው ይሄ ለውዝ ፍሬ ነው ስለዚህ ነው ፈጥኖ የሚመጣ ነው ፈጥኖ የሚደርስ ነው ስለዚህ ይህ ፍርድን ያመለክታል ስለዚህ ፍርድ ተናግር ያለው ፍርዱ ፈጥኖ ይፈጥናል እና እንኳን አየህ ብሎ ይናገራል እግዚአብሔር ዛሬ በክርስቶስ ኢየሱስ ላለን ሁሉ ደግሞ ምን ታያለህ ብሎ እግዚአብሔር የሚጠይቀን የምናየውን ነገር እንደምንወርስ ነው የምናየውን ነገር ደግሞ እንደምንሆን ነው የምናየው ነገር ያደርሰናል የምናየው ነገር ያስቀረን ይሆን ይችላል ስለዚህ ዛሬ የምታየው ምንድን ነው ዛሬ የምታየው ወንድሜ ምንድን ነው የጌታ ስም የተባረከ ይሁን ሀለሉያ ስለዚህ እርሚያስ ምናለው ምን ታያለ እነ የለውዝ ብትር አያለው ኦ መልካም እነ በቃል የተጋለዋል እግዚአብሔር ወገነች ሁል ጊዜ የሚተጋው ለቃሉ ነው ሁል ጊዜ ለሰጠው ተስፋ ሁል ጊዜ ለአንተና ለአንቺ ይተጋል እግዚአብሔር ሲተጋ ይኖራል አሁንም ይተጋል ነገም ይተጋል አይደክመውም አይታክተውም እነ ማስተዋል አይመረመር ለደካማ ሀይልን ይሰጣል ይላል ላይ ምዕራፍ 40 ሲናገር እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ይታደሳል ብላቴኖች ይደክማሉ እንዴ ብላቴና ይደክማል አዎ ይደክማል አንድ ቀን ይዝላል አንድ ቀን እግዚአብሔር ግን በመተማመን የሚጠባበቁ ግን ከብላቴኖች ይበልጣሉ ከጎርመሶች ይበልጣሉ ከጎበዛዝ ውስጥ ይበልጣሉ ጉልበታም ናቸው ኃይል የሆናል የእግዚአብሔር ኃይል ያድሳል የእግዚአብሔር ኃይል ነፍስን ይመልሳል የእግዚአብሔር ኃይል መንፈስን ሁሉ ያጻናል ወገኖቼ ነፍስን ስብራት ይጠግናል እግዚአብሔር ፈውስን ያመጣል ወደ ስጋችን እግዚአብሔር ነብሳችንን ይጠግናል ይፈውሳል የእግዚአብሔር ስም የተባረከ ቃሉ ያው ነዋ ቃሉ መንፈስ ነዋ ቃሉ ወደኛ እኛ ህይወት ሲመጣ ወገኖች ወይ ህይወታችን ይለውጣል ህይወታችን ይሰራዋል ህይወታችን እግዚአብሔር እንድንመስል ያደርገናል የጌታ ስም ስለዚህ ዛሬ የምታየው ምንድነው የኔ ዛሬ የምታየው ምንድነው ወንድሜ ዛሬ የምናየው እኮ ብዙ ነገር አለ አይደል በቴሌቪዥን ምናየው ዛሬ ወገኖች ሰዎች የሚያሳዩን ነገር ዛሬ በከተማችን ምናየው በሀገራችን ምናየው ብዙ ነገር አለ እኮ ልብን የሚያዝል ዝል ልብን የሚያወርድ ወገኖች ወይ እግዚአብሔር ግን እንድናየው የሚፈልገው ሩቅ የሆነውን ነገር ነው እግዚአብሔር ክብሩን እንድናየ ይፈልጋል እግዚአብሔር እንድናየው የሚፈልገው አንድ ነገር ነው ክብሩን እንድናየ ይፈልጋል ምን አይነት ክብር ነው እግዚአብሔር እንድናየው የሚፈልገው መጽሐፍ ቅዱሳችን ሲናገር መዳዊት መጽሐፍ ላይ ሲናገር ወይም ደግሞ ሐዋርያ ስራ ያቀረበው ሐዋርያው ጸሐፊ ሉቃስ ማለት ነው ስለዚህ ነቢያቶች እንኳን ይሄን ያዩ ነበር ይላል መጽሐፍ ቅዱስ ሲናገር እነሆ ክብሩን ክብሩን ያዩ ነበር ይላል ስለሚመጣው ክብር ነቢያቶች ይመለከቱ እንደነበረ ጴጥሮስ ይናገራል አንደኛ ጴጥሮስ ምራፍ 1 11 ላይ ምን ብሎ ይናገራል ስለሚመጣው ክብር ስለሚመጣው ስለ እግዚአብሔር ልጅ ኢየሱስ ክርስቶስ በምድር ላይ መጥቶ ምድርን እንደገና ስለሚገዛ ስለሚመጣው ክብር ስለ ሺህ ዓመት መንግስት ያዩ ነበረ ስለሚመጣው ክብር ስለ ቤተክርስቲያን ክብር እነ ስለሚመጣው طلق نجوز ስለ ሙሽራው ስለ ነገስታት ንጉስ ስለ መሲው ክብር ሁለተኛ ዳግመኛ ስለሚመጣው ክብር ነው የሚያዩት ስለ ውርደቱ ተናግረዋል ስለ ሞቱ ስለ ተናግረዋል አይተዋል ግን ወገኖቼ ወይ ግን ከሁሉ በላይ ይናገር የነበረ ሐዋርያ ጳውሎስ ወይም ደግሞ ኢሳይያስ ወገኖቸ ወይ ስለሚመጣው ክብር ነበር ስለ ቤተ ክብር ዘመን ሃሌሉያ ዛሬ የምታየው ይሄ ሊሆን ይገባል ዛሬ የምታየው ወንድሜ ይሄ ሊሆን ይገባል ለምን ይሄ ቀና ያደርግሃል ይሄ ልብህን ይደግፋል ይሄ ተስፋ የአንተ ተስፋ የኔ ተስፋ የአንቺ ተስፋ ነው ክብር ለገይታል ተስፋችሁ እንድታዩ እግዚአብሔር ይፈልጋል ይህን ተስፋ ስናይ እግዚአብሔር ቃሉን ያጸናል ተስፋውን ይፈጸማል በምድር ላይ የተነገረን ተስፋ ሁሉ ይፈጸማል ይህን ያዩ ነበረ እና ይህን እያዩ በእምነት ይናገሩ ነበረ ስለዚህ ነው ዳዊት ምን አለ እነ ጌታን ሁል ጊዜ በፊቴ አየውት ይላል ይሄ ዳዊት ደግሞ በብሉ ኪዳን ያለ ሰው ነው እኮ ግን ሁኔታ የሚለውን አይደለም ጠላቶች የሚሉትን አይደለም ተራሮችን አይደለም ያዩ ነገስታትን ወየሱ አይደለም የሚያዩ የሚያው ግን ለሉያ ጌታን ሁል በፊቴ አየዋለሁ አሌሉያ እነሆ ምናር 225 ላይ እስከ ስድስት ልሳኔም ሀሴት ያደርጋል መንፈሴ ሀሴት ያደርጋል ነፍሴ እነሆ ሐሴትን ታደርጋለች ኦ ሁሉ ምን አረጋዋለሁ ጌታን አየዋለሁ ልቤም ደስ ይለዋል ስለዚህ ልቤን ደስ አለው ልቤን ደስ የሚያሰኝ እነሆ ሀሴት የሚሰጥ ሌላ አይደለም የእግዚአብሔር ክብር ነው ክብሩን ባይ እነሆ እጠግባለሁ ብሎ ይናገራል እነሆ በጽድቅ ፊትን አያለሁ ክብርን ሳይ እጠግባለሁ ብሎ ይናገራል የእግዚአብሔር ስም የተባረከ ምራፍ 17 መዝሙር ዳዊት ምዕራፍ 17 ቁጥር 15 ላይ እንደዛ ብሎ ይናገራል ክብሩን ስናይ እንደምንጠግብ ይናገራል ሁለተኛው ደግሞ መከሩን ተመልከቱ ብሎ ጌታ ኢየሱስ በሐዋርያት ላይ የተናገረው ቃል አለ በዮሐንስ ወንጌል ምራፍ 4 ላይ እነሆ ምን ብሎ ተናገረ ጌታ ኢየሱስ ክርስቶስ እነሆ እንደዚህ ብሎ ተናገረ የጌታ ስም የተባረከ ይለዘላ አለ ሃሌሉያ ኢየሱስ ክርስቶስ በክብር ይመጣል የኢየሱስ ክርስቶስ ያንቺ ጌታ ያንቺ ሙሽራ ኦ ያንተ ሙሽራ ኢየሱስ በክብር ሲመጣ ታሪክን ሁሉ ይለውጣል የጌታ ስም የተባረከ ይሁን ምራፍ አራት ቁጥር አምስት ጀምሪ ያነበዋለ እኖ ገና አራት ወር ቀርቷል መከር ይመጣል ትሉ የለምን እኖላችኋለሁ አይናችሁን አንሱ ሃሌሉያ ወዴት ወደ መከሩ ተመልከቱ አለ ሐዋርያቶችን ኮኑ አንሱ አዝመራውን አሁን እንደነጻ ህርሻው ደግሞ ተመልከቱ የሚያጭድ ደሞዝን ይቀበላል የሚዘራ የሚያጭድ አብረው ደስ እንዲላቸው ለዘላለም ህይወት ፍሬን ይሰበሰባል አንዱ ይዘራል አንዱ ያጭዳል የሚለው ቃል በዚህ እውነት ሆነዋል እኔም እናንተ ያልደከማችሁትን ታጭዱ ዘንድ ሰደድኳችሁ ሌሎች ደከሙ እናንተ ግን በድካማችሁ ገባችሁ ብሎ ጌታ ሱስ ስለ መከሩ ስራ ይናገራል ተመልከቱ ይለን ነገር አለ እሱን ተመልከቱ ይለናል በአካባቢያችን የጠፉ ሰዎች አሉ በጨለማ ያሉ ሰዎች አሉ ከኛ ወገኖቼ ሆይ ከመነቃቃት ይልቅ ከኛ ኮንፍራንስ ከምናደርግ ይልቅ ወገኖቼ ወደ ውጭ ወተን ወገኖቼ ወደ አደባባይ ወንጌል ልንሰብክ ይገባናል እኔ እግዚአብሔር ጸጋ በስቶልኝ በየዕለቱ በቃ ወንጌል እየሰበኩ ወደ 3400 ፈረንጆች ወንጌል ይሰማሉ ሀሌሉ ኢየሱስ ክርስቶስ ያድናል ኢየሱስ ክርስቶስ ይመጣል ኢየሱስ ክርስቶስ ለእናንተ ሞቶላቸዋል እግዚአብሔር ፍቅር ነው እግዚአብሔር አለ ኢየሱስ ክርስቶስ ያው ነው ዛሬም ያድናቸዋል ዛሬም ነፃ ያወጣቸዋል እያልኩ እናገራለሁ የጌታን ማዳን ሰዎች ግማሾቹ ይሰድሙኛል ይረግሙኛል አንዳንዱ ይጮኋል አንዳንዱ ልምታ ይላል አንዳንዱ ደግሞ ጥሩ ጆብ ነው ይላሉ ጥሩ ስራ ነው ይላሉ በርታ ይላሉ ያነቃቁኛል አንዳንዱ ደግሞ ታንኪ ብለው ብሮሸሬን ከጄ ይቀበላሉ መቶ ይቀበላሉ ሰባ ይቀበላሉ በየቀኑ በየለቱ ሀሌሉያ ወገኖቼ ዘር እንድንዘራ እግዚአብሔር ያዘናል ዘሩ ሊዘራ ወጣ ይላል እኖ አንዳንዱ በምን ላይ ዘራ ይላል በመንገድ ላይ ዘራ በጭንጫ ላይ ዘራ ላይ ዘራ እንደገና በመልካም መሬት ላይ ዘራ ይላል ስለዚህ በአራት አቅጣጫ ወገኖቼ ዘር እንደሚዘራ መጽሐፍ ይናገራል እኛ ግን ዘሪ እንድንሆን የእግዚአብሔር ቃል በአንድ በታችን ቃል እንድንናገር የእግዚአብሔርን ቃል እንድንሰብክ እንድንዘራው እግዚአብሔር ይናገር በማለዳ ዘርን ዝራ ስለሚል ነዋ እግዚአብሔር መስገን ለምን እርጅና ከመምጣቱ በፊት ምርኩዝ ይዘ አቶ ከዛ በኋላ ወገኖቼ ወይ እኖ በስራችሁ ጨረሳችሁ እኖ ቤት ተምራችሁ አልቃ ሁሉ ነገር ጨርሳችሁ ልጃችሁን ድራችሁ ሁሉ ነገር ከጨርሳችሁ በኋላ ለአገልግሎት እላካለሁ ብላችሁ ተስፋ ታደርጉ ለምን ሞት ነገር ሊቀርም ይችላል ዛሬ የሚልህን ስራ ዛሬ የምታየው ምንድን ነው ነገስ የምታየው ምንድን ነው በዚህ ወራት የምታየው ምንድን ነው የምታስበው ምንድን ነው ያንን አድርገው እግዚአብሔር ከዛ ጋር ቃል ያጸናላለ ሃሌሉያ እድሜ ያልፋላ ያረጃላ ጉልበት ይደክማላ እኖ ዘመናት ያልፋላ እኖ ጊዜዎች ተመቻችተው እያለ ድንገት ወገኖች ጌታ ሊመጣ ይችላል ድንገት አንተም ወደ ጌታ ጊዜ ይሆናል ስለዚህ እግዚአብሔርን ሀሳብ ፈቃድ አገልግል እንድታል አገልግለሽ እንድታልፊ ዛሬ በቀኑ ምንታያለሽ ምንታያለ ምን ወይ ዛሬ የመከሩን ተመልከት እግዚአብሔር ይፈልጋል ክርስቶስ አዝመራውን ተመልክተዋል እንዴት እንደነጣ ተመልከቱ ሰዎች እንዴት ያለ ጌታ እንዳሉ በጨለማ እንዳሉ በስራት እንዳሉ ተመልከተዋል እነ ድረሷቸው አለ ጌታ ይመስገን የሚዘራና የሚያጭድ አንድ ይሆናሉ በክብር ጊዜ ይህ አብረው ይካፈላሉ አለ ወገኖቼ ወይ ዛሬ በእምነት እኔ ሌላው ሪቫይባል ያመጣል ክብር ለጌታ እነዚህ የተዘራባቸው ሰዎች አንድ ቀን መሸለሜ እ በእነሱ ዘንድ እነ እግዚአብሔር በመንግስት ስማት ሊያገናኝ ይችላል ዛሬ ላገኛቸው ይችላሉ በ በአራት በ400 የሚቆጠሩ ሰዎች ላላገኛቸው ይችላሉ አንድ ቀን ግን ሃሌሉያ የዘራውት ቃል ግን በቅሎ በእነሱ ውስጥ ስር ሰዶ ሃሌሉያ ምክንያቱም ቃሉ እንደሚናገር ከአፍ የወጣው ቃሌ በውኑ ሳይሰራ በውኑ ወደ እኔ አይመጣ ማለ ጌታ ስለዚህ በእምነት ቃል ተናገሩ የእግዚአብሔርን ቃል በሰው ልጆች ላይ ተናገሩ ወገኖቼ ሞተላቸው ኢየሱስ ክርስቶስ እነ ስለ እነሱ ህይወቱን የሰጠ ጌታ እነሱን ሳያድን አይመለስም እኔ ጌታ ሆይ እላለሁ ጌታ እኔ ብቻ አይደለም መንፈስ ቅዱስ ና እኔ ብቻ አይደለም አንተም ጌታ ሆይና መላ ቶችም አብረው ይምጡ ሰዎች ሁሉ ይዳኑ ሰዎች ሁሉ ይፈወሱ እነ በመንግሥተ ሰማያት ደግሞ ድነው እነ የእግዚአብሔር ክብር ተካፋይ እንዲሆኑ በመንግሥተ ሰማያት እንዳገኛቸው ፍትሃቸው እንዲያበራ እነ መንግስትን ወራሽ እንዲሆኑ በእግዚአብሔር መንግስት ነው እንዲቆሙ ለክብርህ አቁመኝ አሳየኝ ብዬ እናገራለሁ ስለዚህ ወንድሞቼ ናቶቼ ምናያቸው ሰዎች ዛሬም በክርስቶስ ኢየሱስ ኖርሳቸዋል እነዚህ ሰዎች እግዚአብሔር አሳልፎ ይሰጠና ሚሊዮኖች ወደ እግዚአብሔር መንግስት እንድናመጣ በዚህ ዕድሜ እግዚአብሔር እነዚህን 3ሳና አርባ ዓመታት ወንጌል ሰብከን ለምድር ሁሉ ለትውልድ ሁሉ አሳልፈን ሰተን የእግዚአብሔርን አደራ ወንጌልን ለሰዎች ሰተን ሰብከን በገንዘባችን በጊዜያችን እነ በዘመናችን በሰጠን ጸጋ ሁሉ አትርፈን ነግደን ወደ እግዚአብሔር መንግሥት እነ ብዙዎችን አመተን ወደ እግዚአብሔር ወደ ክብሩ እንድንገባ የእግዚአብሔር ፈቃድ ይሁን የምናየው እንወርሳለን የምናየውንም እንወርሰው ወገኖቼ ወይ ዛሬ ምታየው ምንድን ነው ወንድሜ ይኔት ምንድን ነው ምታየው ዛሬ ምንድን ነው ምታየው ዛሬ ወገኖቼ ወይ ምታየውት አዲስ ነገር ይሁን ምታዩ የእግዚአብሔርን ክብር ይሁን ምታዩት እነ የእግዚአብሔር መከር ሰራተኛ ይሁን የእግዚአብሔር መንግስት ዛሬ የሚሽነሪ ሰዎች እንዲነሱ እግዚአብሔር ይፈልገዋል እነ ጌታ ኢየሱስ ክርስቶስ ምናለ እነ ብዙ ሰዎች እ ግራና ቀኛቸውን እ በቀረኛ እንደልላቸው ሰዎች ተጥለው አየ ኢየሱስ አየ አዘነላቸው ነው ያለው አዘነላቸው እነ ጌታ ሐዋርያቶች እንደዚህ ያላቸው ሰፊ ነው አለ ብዙ ነው አለ የመከሩን ስራ የመከሩ ሰራተኞችን እነ እንዲልክ እ አባታችሁ ለምነው አበን ለምነው አለ የመከሩ ሰራተኞችን እግዚአብሔር እንዲሰጠን መጸለይ ያለብን በኢትዮጵያ ብዙ ግራና ቀኛቸውን ማቁ በገደም በገዳም ያሉ በገጠር ያሉ በከተሞች ያሉ በአለም ላይ የተበተነ ኢትዮጵያውያንና ኤርትራውያን እንደገና ፈረንጆች ባለንበት ምድር በአውስትራሊያ በካናዳ በአሜሪካ በላቲኑ አሜሪካ እንዲሁም ደግሞ እንደገና በኤሮፕ እስከ ካንትሪ እኖ በአረቡ ምድር እኖ በእስራኤል ምድር እንደገናም ደግሞ በኒውዚላንድ እኖ በኤዥያ ተበትኖ ያሉትን ሰዎች ሁሉ ወንጌል ልንደርሳቸው እግዚአብሔር ይፈልጋል በሳውዝ አፍሪካ በአፍሪካ በኤዥያ በዓለም ሁሉ ያሉት የተበተኑት ክርስቶስ የሞተላቸው ናቸው ወንድሞቼ ናቶች እግዚአብሔር ይወዳል ክርስቶስ ይወዳል ኢየሱስ ክርስቶስ ይፈልጋል እነ ወደ ክርስቶስ እንድትመጣ እመነው እንድትድን ብለን ልንናገር እግዚአብሔር ይፈልጋል ስለዚህ ወገኖቼ መከሩ እንድንመለከት ዛሬ ወገኖቼ ወይ ዓለም ሁሉ በጨለማ ውስጥ አለ ዛሬ ሰው የሚገባበት ጠፍቶታል ይበላል ይጠጣል ቤት ስለገዛ ወይም ደግሞ ቤት ስለገዛ ቤት መኪና ስለሚነዳ ገንዘብ ስላለው አይደለም ያረፈው ወገኖቼ ክርስቶስ ኢየሱስን የሌለው ሰው አያርፍም ረፍት የለውም እኔ የህይወት ምንጭ ነኝ አለ ኢየሱስ ክርስቶስ ወደ እኔ የሚመጣ ሁሉ ያርፈዋል አለ እናንተ ደካሞች ሸክማቸው የከበደ ሁሉ ወደ እኔ ኑ እኔ ማሳርፋቸዋለሁ በልቤ ትት ነኝ የነፍስ የሚገኘው ኢየሱስ ክርስቶስን በማወቅ ነው ኢየሱስ ክርስቶስን በማመን ነው የዘላለም ህይወት እናገኛለን ዛሬ በጨለማ ያለ እነ ወገኔ እነ ብርሃን ያበራለዘን እግዚአብሔር አምላክ አንቺን መብራት አንተ መብራት አሉ እኔን መብራቱ ያለኝ ጌታ ለዛ ነው መብራቱ ተሻገር ብዙ ነባላለሁ መብራት ይበራል መብራት መብራት ምን ዋጋ አለው አንድ ቦታ ግን መብራቱ ይሻገራል ተሻግሮ ደግሞ ማዶ ያበራል ሃሌሉያ ምን ይሆናል ማልቲፕላይ ይሆናል ብዙ ነ እግዚአብሔር መስገን ይሄን ትንቢታዊ መልክ ሰጠ ሌላ ስም አልፈልግም መብራቱ ተሻገር ብዙ በጣም ብዙ ነው ኦ ሃሌሉያ ስም አድን ወገኖቼ ወይ ተግባሮ ግን ያስፈልገናል እኖ አመንኩ ስለዚህ ተናገሩ ዛሬ በእናንተ ላይ እግዚአብሔር ብዙዎች የምትደርሱ በጸጋ ይለቀቅ በኢየሱስ ክርስቶስ የምታዩት ነገር ውረሱ በጌታ በኢየሱስ የእግዚአብሔርን ክብር ውረሱ የእግዚአብሔር ሰላም ውረሱ የእግዚአብሔር ጽድቅ ውረሱ እግዚአብሔር ልጅ ኢየሱስ ክርስቶስን በሕይወታችሁ አንገሱ ሌላ አይንገስ በእናንተ ላይ የምታዩት አይደለም የሚያስቆዝማችሁ የሚያሳዝናችሁ ልባችሁ የሚሰብራችሁ አይረሳችሁ ነገር ግን እግዚአብሔር ውረሳችሁ አዎ የፈራው ነገር አለ አንድ የሚያዩ ነገር አለ አብርሃም አንድ ከፊቱ ለፊቱ የቆመ ሰዋል የቤቱ ጌታ እነሁም ደግሞ ሶሪያዊ ሰው ኤሌ የሚባል ሰው የቤቱ ሁሉ ጥሪት የሰጠው ኃላፊ ያደርገው መጋቢ ያደረገው ይሄ ይወርሰኛል ብሎ ሁሌ ይጨነቃል ምክንያቱም ሁሌ ነው የሚያስበው ሀብቱን ሰብስበዋል እግዚአብሔር በብዙ በረከት ባርኮታል ባለጠጋ ረገው አብርሃምን በአዜ ባደረገው ጉዞ እግዚአብሔር አብርሃም አባታችን ባረከው እግዚአብሔር ሰበሰበ ብዙ ሀብት ጥሪ ሰብስበዋል ግን ለማን ይስጠውል ጥሎት ሊሄድ ነው ሆነች የሰበሰብነውን ነገር ጥለነው ነው ምን ሄደው ይሄ የምናየው ሁሉ አይውረሰን የምናየው ነገር አይረሰን የምድር ነገር አይረሰን ሰማይ ግን ይውረሰን ወገኖቸው ሰማይ ነገር ይውረሰን እግዚአብሔር መጣና እንድ ለሊት እግዚአብሔር እንደዚህ አለው ይሄ የምታየው አይወርስህም ሃሌሉያ ሃሌሉያ ከወገብ የወጣው ግን እርሱ ይወርሰሃል ኦ ተስፋ የሆነ የተስፋ ልጅ እርሱ ማን አይሳቅ እሱ ይወርሰሃል እሱ እንደ እግዚአብሔር ፈቃድ የመጣ እሱ ይወርሳል እንደ እግዚአብሔር ፈቃድ የመጣ አንቺን ይውረስ ፈቃድ የመጣ አንተን ይውረስ ወንድሜ እንሆ ሀገራችን ጠላት አይውረሳት እንሆ ኖ የምናየው የምንፈራው የምንሰጋው አይውረሳት እግዚአብሔር ኢትዮጵያን ይውረሳት እግዚአብሔር ኤርትራን ይውረሳት እግዚአብሔር አሜሪካን ይውረስ አውስትራሊያን ይውረስ በኢየሱስ ክርስቶስ ልጆቻችን ማንም አይውረሳቸው እግዚአብሔር ይውረሳቸው ሌላ አይውረሳቸው በኢየሱስ ክርስቶስም ዛሬ አውጃለሁ እግዚአብሔር ሆይ እናመሰግናሃል በጌታ በኢየሱስ በቶቼ ላይ በወንድሞቼ ላይ ሌላ አይውረሳቸው ጠላት አይረሳቸው ሞት አይረሳቸው ችግር አይረሳቸው ጉስቁልና አይረሳቸው በኢየሱስን በሽታ አይረሳቸው እግዚአብሔር ይውረሳቸው ፈውሴ አይረሳቸው ሰላም ይረሳቸው ደስታ አይረሳቸው ዛሬ የምታዩ ምንድን ምንድነው ወንድሜ እኖ የምታየውን ነገር እግዚአብሔር ያጸናል ኦ ሃሌሉያ በጌታ በኢየሱስ ክርስቶስ መልካም አይታል እግዚአብሔር ፈጽመው ዘንድ እነ በቃል ተጋለዋል እግዚአብሔር ሆይ ዛሬ ይሄን ነገር ታደርጋል ክብር ይውረሰን ክብር ሁሉ ለአንተ እንሰጥሃል የዘላለም አባት እናመሰግናል ወጌቤ ግሎሪ ፋር ታንኪው ስለ ክብር ኦ እግዚአብሔር ስለ ማዳር እጅ እናመሰግናለ ስለሰማህ ተመስገን ክብሩ ለአንተ ይሁን በኢየሱስ ክርስቶስ ስም ጌታ ኢየሱስ ይባርካችሁ ከእናንተ ጋር ይሁን ከዘላለም እስከ ዘላለም ተባረኩው አሜን